መራዎች ውጤታማ የንግግር መራዎች መራዎች ወይም መመሪያዎች ምንላቸዋል አንድ ሰው በሚናገርበት ሰዓት ላይ እነዚህ ነገሮች ጠብቆ ንግግሩን የሚከውን ከሆነ ምን ይሆናል ስኬታማ ወይም ደግሞ ጥሩ ተናጋሪ አንደበተ ርቱዕ የሆነ ሰው ማለት ነው ስለዚህ አንደበተ ርቱዕ የሆነ ሰው ደግሞ ሰዎችን የማሳመን ብቃት ይኖረዋል ማለት ነው ስለዚህ ሰዎችን ማሳመን ከቻል የሰዎችን አመለካከት አስተሳሰብ አተያይ ነገሮችን የመቀየር አቅምና ብቃት ይኖረናል ማለት ነው ስለዚህ የውጤታማ ንግግር መሰረታዊ መራዎች አንዱ ጥሩ ስነ ምግባር መላበስ ጥሩ ስነ ምግባር ምግባር መላበስ ብዙ ጊዜ የቋንቋ ሊቃን እንደሚናገሩት ጥሩ ስነ ምግባር ልክ እንደ ነጭ ልብስ ይቆጠራል ይላሉ ምክንያቱም አሁን ጥሩ ነጭ ልብስ ለብሰን የሆነ ነገር ብንደፋበት ወዲያው ካላጠብነው አይለቅም ያ ነገር ደግሞ ይቆሽሻል ላይንም ማራኪ አይሆንም ስለዚህ አንድ ጊዜ ጥሩ ስነ ምግባራችን ከተበላሸ ስማችን በመጥፎ ይነሳል ማለት ነው ስለዚህ ጥሩ ስነ ምግባር እንዲኖረን አለባበሳችን አነጋገራችን የቃላት አጠቃቀማችን ቁጥብ በሆኑ ሰዓት ላይ ጥሩ ስነ ምግባር ከምንላበስበት ምክንያትና ዋንኞቹ መጀመሪያ ይጠቀሳል ማለት ነው ሁለተኛ ላይ በንግግር ወቅት ያልተገባ ቃላት መጠቀም በንግግር ወቅት ያልተገቡ ቃላት መጠቀም ቃላት መጠቀም ያልተገቡ ቃላት መጠቀም ማለት በንግግሩ ወቅት ያልተገቡ ቃላቶችን እንጠቀማለን ማለት ጸያፍ ሐራም ሊነገሩ የማይችሉ በባህላችን በእምነታችን በአመለካከታችን ሊደፈሩ የማይገቡ ነገሮችን የምንጠቀም ከሆነ ሰዎችን ልናስቀይም እንችላለን ማለት ነው ብዙ ጊዜ ደግሞ ሶስተኛ ላይ ከመጠን ያለፉ እንቅስቃሴዎችን ማድረግ ከመጠን ያለፉ እንቅስቃሴዎች ማድረግ ማለት ለምሳሌ አሁን አንድ ሰው ቆሞ ያስተማራችሁ በንግግር በመታረጉ ሰዓት ላይ እጃችሁን አታወራጩ ብሏችሁ እጃችሁን መታወራጩ ከሆነ ከገደብ ያለፈ እንቅስቃሴ ያድርጋችኋል ማለት ነው ለምሳሌ ወይም ደግሞ ያንድን ገጸ ባህሪ የዝምተኛን ሰው ገጸ ባህሪ እየተጫወታችሁ በጣም ቀሽቃዣ ከበሩ እስከ መስኮቱ ዝዛ ክፍሉን ሁሉ ለማታካለሉት ከሆነ ገጸ ባህሪውን ስህተት እንደሆነ ታሳያላችሁ ማለት ነው ስለዚህ ብዙ ጊዜ ማድረግ የሚጠበቅባችሁ ከመጠን ያለፈ እንቅስቃሴ ማድረግ አይመከርም ውጤታማ የሆነ ንግግር ለማድረግ በአራተኛ ደረጃ ላይ ደግሞ በአለባበስና ለራስ ንጽህና ትኩረት ማድረግ የሀገራችን ሰዎች ሲተረቱ ከፍትፍቱ ፊቱ ይላሉ ስለዚህ አንድ ሰው አለባበሱን ንጽህናውን የተጠበቀ ከሆነ ለሰዎች ንግግሩ ማራኪ ሳቢ ይሆናል ማለት ነው ስለዚህ በአምስተኛ ደረጃ ስንመጣ ደግሞ ምንድነው የአድማጮችን አምሮ መማረክ ብዙ ጊዜ ሰዎች የሚማረኩት አንድ ንግግር በሚቀርብበት ሰዓት ላይ በተረት በመሳሌ እየተላዘቡና እየተዋዙ የሚቀርቡ ከሆነ ብዙ ጊዜ ሰዎችን አምሯቸውን የመሳብ የመማረክ እንዲያደምጡ እናደርጋለን እንደው ምን ይባላል ተረት በመሳሌ ነገር በመሳሌ ቅርታ ነገር በመሳሌ ጠጅ በብርሌ ይባላል ነገርን በመሳሌ ስናስረዳው ሰዎች ይረዱናል ማለት ነው ጠጅንም እንደ ባላችን በብርሌ ስንጠጣው ያምራል ማለት ነው ስለዚህ አሁን ጠጅን በጣሳ ብንጠጣው ነገርን ደግሞ ዝም ብለም ያስረዳን በኔ ሊገባን አይችልም ስለዚህ ወሳኝ ነገር ነው ማለት ነው ያድማጭን አምሮ ለማረ ማረክ ታሪክን ባህልን ወግን ለማድንና ተረቶችንና አነጋገሮችን ይያላዘቡ ማስገባት ጥሩ ተናጋሪ ያደርገናል ማለት ነው መጨረሻ ላይ ንግግርን በመስጋና መደምደም ንግግርን በመስጋና መደምደም ሲባል ለምሳሌ የተለያዩ የክብር እንግዳዎች ይኖራሉ የሀገር መሪ ወይም ደግሞ ዶክተሮች ኢንጂነሮች አስተማሪዎች ብዙ ሰዎች ሊሆኑ ይችላሉ የሀገር ሽማግሌዎች ሊኖሩ ይችላሉ ስለዚህ ምስጋና በመናቀርብ ሰዓት ላይ ለሰዎች ምስጋና ስናቀርብ የክብር ስማቸውን እየጠራን በመናቀርብበት ሰዓት ላይ ውጤታማ ንግግር እናደርጋለን ማለት ነው ለምሳሌ ሽማግሌው ሰውዬ መጡ የሚለውን አረፍተ ነገር ሰውዬው መጡ ብንል አቀለልናቸው ማለት ነው ክብራቸውን እድሜ የሰጣቸውን ጸጋ ነፈግናቸው ማለት ነው ስለዚህ ሁልጊዜም ቢሆን ውጤታማ ንግግር ለማድረግ ምን ይጠበቅብናል የሰዎችን
የክብር ስም ማስቀደም ይኖርብናል ማለት ነው። ያለ ምክንያት የክብር ስም ስላል ተቀመጠ ሰው በሰራው በኖረው በለፈው የክብር ስምና ማዕረግ ስለሚሰጠው ማለት ነው። እሺ ተማሪዎች ወደ ቀጣዩ ትምህርት እንሄዳለን። ካቋረጥኩበት እንትላል። እሺ ተማሪዎች አሁን ከአራቱ የቋንቋ ክህሎች መካከል ሶስተኛው የማንበብ ክህል ወደሚለው እንሄዳለን። አሁን የማንበብ ክህል ምንድነው ወደሚለው ከመሄዳችን በፊት ከዚህ በፊት ከአንደኛ እስከ ሶስተኛ ክፍል ባለው ወይም ደግሞ በአንደኛ ወሰነ ትምህርት እንደተማራችሁት ማንበብ ምን ማለት እንደሆነ እስኪ ንገሩኝ። እሺ በጣም ጥሩ ተማሪዎች ማንበብ ምንድነው? ንባብ የአእምሮ ምግብ ነው። ንባብ የአእምሮ ምግብ ነው። ተማሪዎች እስኪ በቀን ውስጥ ምግብ ስንት ጊዜ ትመገባላችሁ? ወይ 3 ጊዜ አለበለዚያም ደግሞ 4 ጊዜ ልትመገቡ ትችላላችሁ። ስለዚህ በቀን ውስጥ ለሰውነታችን ምግብ ከተመገብ 3 ጊዜ እና 4 ጊዜ ለአእምሮአችንስ ምን ያክል ምግብ እንመገባለን? አንዳንድ በንባብ የበለጸጉ ሀገራት ለምሳሌ የአሜሪካው ፕሬዝዳንት አብርሃም ሊንከን ምን ይላል? ለኔ መጽሐፍ የሚሰጠኝ ምርጥ ጓደኛዬ ነው ይላል። ሀገር ያለ አንድነት ህሊና ያለ ንባብ አይበለጽግም። ምክንያቱም አሁን እኛ ተለያዩ ምግቦችን በመመገብ ሰውነታችን ከበሽታ እንከላከላለን፣ እንገነባለን፣ ብዙ ነገሮችን እናረጋለን። ለአእምሯችንስ ምን ያክል ምግብ እንመግበዋለን የሚለው ነገር መጠየቅ ወሳኝና አስፈላጊው ነገር ነው ማለት ነው። ስለዚህ የአእምሮ ምግብ በመባል የሚታወቁት መጽሐፍት ናቸው። ቢያንስ በንባብ ክህሎት ላይ ጥናት ያካሄዱ ሰዎች ምን ይላሉ? አንድ ሰው በቀን ውስጥ ከ20 እስከ 50 ደቂቃ ማንበብ ይኖርበታል የተለያዩ መጽሐፍቶች። እነዚህ መጽሐፍቶች ለአእምሯችን ምንድናቸው? ምግብ ናቸው። እንደውም ምን ይላሉ? የማያነብ ሰው ስለመኖሩ መጠራጠር አለበት። ምክንያቱም አንድ ሰው ግዴታ የ80 ዓመት ጥሩ ልምድ አለው ለመባል 80 ዓመት መኖር አይገባውም። ቀደምት የሆኑ ሰዎች በታሪክ የጻፉትን መጽሐፍቶች በማንበብ በ80 ዓመት የሚገኝን ብስለትን በቀላሉ ማግኘት ይቻላል። ስለዚህ እነዚህ መጽሐፍቶች ምን ምን ናቸው? አሁን ለምሳሌ ከምግብ ዝርዝራችን ውስጥ ቫይታሚኖች ሊሆኑ ይችላሉ፣ ጉልበት ሰጪ፣ ኃይል ሰጪ፣ በሽታ ተከላካይ ያልን እንቀጥላለን። እዚህ ጋር ደግሞ የቋንቋ መጽሐፎች አሉ፣ የሂሳብ መጽሐፎች አሉ፣ የሳይንስ መጽሐፎች አሉ፣ የእምነት መጽሐፎች አሉ እያሉ ይቀጥላሉ። ብዙ አይነት መጽሐፍቶች አሉ። እነዚህ መጽሐፍቶች በማንበብ አእምሯችን መገንባት መቻል አለብን። ለምሳሌ እናንተ አሁን የአራተኛ ክፍል ተማሪዎች ናችሁ። ተረቶችን፣ ግጥሞችን፣ የሀገር ታሪክን ማንበብ አለባችሁ። ተማሪዎች እስኪ ከአንደኛ እስከ አራተኛ ክፍል እስከምደርሱ ድረስ ስንት መጽሐፍቶችን አንብባችኋል? እስኪ በአመቱ ስንት መጽሐፍ ታነባላችሁ? በወሩ ስንት መጽሐፍ ታነባላችሁ? በቀኑስ በሳምንቱ ስንት መጽሐፍ ታነባላችሁ? በቀኑስ ስንት መጽሐፍ ታነባላችሁ? እራሳችሁን ጠይቁት እስኪ። ምክንያቱም የማያነብ ሰው ስለመኖሩ መጠራጠር አለበት ብለናል። ካላነበብን ደግሞ የህይወት አመለካከታችን የተዛባ ሊሆን ይችላል። ማግኘት የሚገባንን እውቀቶችን ላናገኝ እንችላለን። ስለዚህ በሳል አእምሮ የተለያየ ይዘት ያላቸው መጽሐፎች አንባሉ። ቋንቋ፣ ሂሳብ፣ ሳይንስ፣ እምነት፣ ተረት፣ ግጥም፣ የሀገር ፍቅር ታሪኮች፣ ቴክኖሎጂ፣ የተለያዩ ሳይንሳዊ ልቦለዶችን የሚያነብሰው አእምሮ የተቃኘና የታረቀ ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ስንመጣ ደግሞ ልቦለድ የምንለው አለ። ልቦለድ ወደፊት በአምስተኛ ክፍልና እስከ 8 እስከምደርሱ በደንብ ትማሩታላችሁ። ልቦለድ የምንለው በሁለት ይከፈላል። ራሱ ልቦለድና ኢልቦለድ የምንለው አለ። ልቦለድ ማለት አንድ ሰው ያሰበውን፣ የኖረውን፣ ያየውን፣ ያነበበውን ወይም ደግሞ የተለመውን ነገር በጽሑፍ የሚያቀርብበት ሲሆን፣ ኢልቦለድ የምንለው ደግሞ አንድ ሰው ማረጃ ጋገጫ ሊቀርብበት የሚችል
ታሪካዊ ጽሑፍን የሚያቀርብ በፎቶ በሰዎች መረጃነት በተለያዩ ምስለ ቀረጻዎች ማረጋገጫ ሊቀርብበት የሚችል ለምሳሌ የጦርነት ታሪክ የሀገር ታሪክ ብዙ ታሪኮች ይከተታሉ ማለት ነው። ስለዚህ እነዚህ ብዙ ጊዜ በስድ ጽሑፍ ነው የሚጻፉት። ስድ ጽሑፍ ሲባል ለምሳሌ እንደ ተማራችሁት ባንቀስ ተከፋፍለው ይጻፋሉ ማለት ነው። ግጥም የምንለው ግን የራሱ ህግ ያለው ቤት የሚመታ ራሱ የተቃኘ የተሰደረ ቤት መምቻ ቤት መልፊያ ያለሚቀጥል ወደፊት በሰፊ ታይታላችሁ እነዚህ ነገሮች የሚያጠቃልል ነው ማለት ነው። ስለዚህ አሁን ስንመጣ እዚህ ጋር ያአነባበብ ስልቶች ምን እንላቸዋለን? ስልቶች መጽሐፍቶችን እንዴት ነው የምታነቡት? አሁን ለምሳሌ ፈተና በሚደርስበት ሰዓት ላይ ምንባብ በመታነቡበት ሰዓት ላይ የትኛውን ያነባበብ ስልት ነው የምትጠቀሙት? ወይም ወደ አንድ ሀገር ለመሄድ ፈልጋችሁ ያንን ሀገር ያለበትን ቦታ ለማወቅ ምን አይነት ያነባበብ ስልት ነው የምትጠቀሙት? ወይም አንድ ልብ ወለድ ወይም ሰፊ አዝናኝ ጽሑፍ ለማንበብ ፈልጋችሁ ያንን ነገር ለማንበብ ምን አይነት ያነባበብ ስልት ነው የምትጠቀሙት? ወይም ደግሞ አንድ ጋዜጣ መጽሐፍ ላይ አንኳር ነጥቡን ለማወቅ ምን አይነት ያነባበብ ስልት ነው የምትጠቀሙት? እስኪ የምትጠቀሙትን ያነባበብ ስልት ተማሪዎች ካጠገባችሁ ላለ ሰው ንገሩ፣ ወይም ደግሞ በደብተራችሁ ላይ ጻፏቸው። እሺ፣ በጣም ጥሩ ተማሪዎች፣ በጣም ጥሩ ተማሪዎች። አንደኛ የፍጥነት ንባብ። የፍጥነት ወይም በሌላ ስሙ ሰፊ ንባብ ይባላል። ሁለተኛ ደረጃ ላይ የምናስቀምጠው የዝግታ። የዝግታ ወይም በሌላ ስሙ ጥልቅ ንባብ ይባላል። በሶስተኛ ደረጃ የምናስቀምጠው ደግሞ ገረፍታ ወይም ገረፍ ገረፍ ይባላል። በአራተኛ ደረጃ የምናስቀምጠው ደግሞ አሰሳ። ያሰሳ ንባብ እንላቸዋለን። የፍጥነት ንባብ የምንለው ብዙ ጊዜ አዝናኝ የሆኑ ጽሑፎችን አእምሯችን ለማደስ ወይም ዘና እያልን እያነበብ ጭንቀታችን ለመርሳት ወይም ደግሞ አዳዲስ እውቀቶችን ለመጨበጥ ልብ ወለዳዊ የሆኑ ጽሑፎችን የምናነብበት ሲሆን ሰፊ የሆነ ንባብ የምናደርግበት ነው። የዝግታ የምንለው ወይም ደግሞ ጥልቅ ንባብ የምንለው ይሄ ብዙ ጊዜ የሚያስፈልገን ለምሳሌ ክፍል ውስጥ ፈተና ልንፈተን ስንሄድ ምርምር ለማድረግ ይህንን እያንዳንዱን ነገሮች አንድነቶችን ልዩነቶችን አበጥሮ እና መንጥሮ መመርመርና ማየት ያስፈልጋል ማለት ነው። ስለዚህ የዝግታ ወይም ጥልቅ ንባብ የምንለው ከፍተኛ የሆኑ እውቀቶችን ለማወቅ ልዩነትን ነው። ለምሳሌ አንድ በሽታ በሚከሰትበት ሰዓት ላይ ስለዛ በሽታ በምን መልኩ መዳከም ይችላል፣ በምን መልኩ ክትባት ይሰራለታል፣ በምን መልኩ የተለያዩ ነገሮችን ማሸነፍ ይቻላል ማለት ነው። ስለዚህ ያንን ጥልቅ የሆነ ምርምር ያስፈልጋል ታሪክን ወይም ሳይንሳዊ ወይም ቴክኖሎጂያዊ ነገሮች ሲሆኑ። ገረፍታ የምንለው ይሄ ገረፍ ገረፍ የምናደርገው ለምሳሌ ጠዋት ከእንቅልፋችን ተነስተን አንድ ጋዜጣ ወይም መጽሔት የምናነብ ከሆነ ምን ሀሳብ በዚህ መጽሔት ወይም ጋዜጣ ውስጥ ተላልፏል ብለን አየት አየት አድርገን የምናነብበት ሲሆን፣ አሰሳ ንባብ የምንለው ደግሞ የተለያዩ ስዕሎችን፣ ግራፎችን፣ የማስታወሻ ግርጌዎችን ላይ የሚጻፉ ጽሑፎችን ለማየት ነው። ለምሳሌ እኔ አሁን ከአዲስ አበባ አዳማ መሄድ ብፈልግ ወደ አዳማ የሚወስደው የት ቦታ ላይ እንደሚገኝ ካርታውን ይጃ ያለው ማለት ነው። ያንን በአሰሳ ይጃ ያለው ማለት ነው። ወይም ደግሞ አሁን ለምሳሌ በወቅቱ የተከሰተውን የኮሮና ቫይረስ ከፍተኛ የሞት ቁጥር የተመዘገበበት ቦታ የትኛው ነው፣ በአሃዝ ያስቀምጠዋል። ይሄኛው ከፍተኛ ከሆነ እንደዚህ በከፍተኛ፣ ይሄኛው ዝቅተኛ እንደዚህ ከሆነ እያለ እንደዚህ እንደዚህ ይቀጥላል ማለት ነው። ስለዚህ እነዚህ ነገሮች መረጃዎችን ለመሰብሰብ በየት ሀገር ከፍተኛ ሞት ተመዝግቧል፣ በየትኛው ሀገር ከፍተኛ ሰው አገግሟል፣ በየትኛው ሀገር ደግሞ ከፍተኛ የቫይረስ ተጠቂዎች አሉ የሚለውን ነገር ለማየት ያሰሳ ንባብ ይጠቅመናል ማለት ነው። ስለዚህ ተማሪዎች አሁን ማንበብ ሙሉ ሰው ያደርጋል ብለናል። ማንበብ ሙሉ ሰው ያደርጋል ስንል ምንድን ነው? አመለካከታችን፣ አተያያችን ሁሉን ነገር ስለሚቀርጽልን ሁል ጊዜም ቢሆን ቢያንስ በቀን ውስጥ ከ20 እስከ 50 ደቂቃ እንድታነቡ የመከርኳችሁ። ወላጆች እነዚህን እስካሁን የተላለፉትን ትምህርት ተማሪዎች እንደገና ያልገባቸው ነገር ካለ ወደኋላ በመለስ ማየት ይችላሉ። በመጽሐፍቱ ላይ ያሉትን ጥያቄዎችና ምንባቦች እንዲያነቡ እንዲሰሩ፣ በተጨማሪም እንዲሁም እየተከታተላችሁ እንድታርሙላቸው እያስገነዘብ ይህንን ቪዲዮ ወይም ምስል ከተመለከቱ በኋላ ቀጣዩን ክፍል ከማየታቸው በፊት የማሰቢያ የመጠየቂያ የመመራመሪያ ጊዜ በመስጠት እናንተም ደግሞ የበኩላችሁን
ስለተለያየ ስለ ቀረበው ትምርት አስተያየት በመስጠት ልጆቻችሁን አመለካከታችሁን እንድታሰፉ በማለት ላደረጋችሁትም ትብብር ከልብ እናመሰግናለን። አስኳላ ልጆን በቤቱ የሚያስተምሩበት አማራጭ ፊልም አዳዲስ ፊልሞቻችን እንዲደርሱ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ ማስተማሪያ ዘዴ።